ኮምፒውተር በሶፍትዌር የሚናገር እንትን አለ የሰው ድምጽ እንትን ተደርጎ ማለት ነው። እና ትጠይቀዋለች፣ እች ልጅ አይደለች የምትጠይቀው፣ በኮምፒውተር ተቀነባብሮ ዩቱቡ ቪዲዮ ላይ እንዲገባ የተደረገ ንግግር ነው። በድምጽ እንዲነበብ? አዎ፣ በድምጽ እንትን ይደረጋል፣ ይነበባል። ከዛ አቢ ይመልሳል። አቢ ሲመልስ እንደማያነብ ለመምሰል ያላደረገው ጥረት የለም። ሳቁ ሁላ ሊያመልጠው ይታገለዋል ፊቱ ላይ ላይክ እንዲህ አይነት አው ምናምን ይልና፣ ግን እየሸወድኳችሁ ነው እያጭበረበርኩ ነው የሚል ፊቱ ላይ ታያለ። በጣም ሌላው የሚያስቀው ሀገራቶች ወደ ኢትዮጵያ ክልሎች ተቀይረዋል። ፕላጃራይዝ የተደረገው ጽሁፍ ላይ የነዛ እንዳለ ሙሉ ለሙሉ የነሱ አይደለም የኔ ነው ለማለት ሎካላይዝ አድርጎታል። ለምሳሌ ዩክሬን የሚል ከነበረ ሶማሊ ክልል ሆኗል። የሪፐብሊካን ከተባለ ኢፒአርዲኤፍ ሆኗል። ቪዲዮን አሳየን ብሩክ፣ በተለይ ሄንሪ ኬሲንጀር ብናየው ጥሩ ነው። There are lots of violence here and there. Fundamental upheavals are occurring in many parts of the world, governed by contrasting principles. Can you share your worldview? I believe in evolutionary stability and natural adaptation. I do not believe anyone can even maintain a status quo eternity. Every single day, we need to devise a system in which change can be accommodated with empowerment. Every society that has ever existed in human history has to some point faced its decline. We cannot be arrogant enough to believe that it cannot happen to us. However, we need to exercise humility and to recognize the limitations of human foresight. That said, we have faith in our society and constitution. My instinct is, and I hope I'm right, that the revitalization imperative that presents a framework combining fortitude and purpose will gain the support of the people. Fear and desire are the twin engines of human survival. These urges will imprison us if we let them. Time may only be a human concept and therefore ultimately unreal. But what is irrefutably real is that this is a time for us to wake up. There is a massive concentration of economic resources in the hands of few people presenting in a significant rate. በቅርቡ የተረጋገጠው የሳይንስ ውጤት የሚያመለክተው ውሃ በተደጋጋሚ ረግመው በምርምር የተገኘ ውጤት ነው። መጨረሻ ግን ሞለኪውል በጣም የተራራቀ የሚያስጠላ ሞለኪውል ሲሆን፣ በአንፃሩ የተመረቀ ወይም ደግሞ ብለስ የተደረገ ውሃ ተበር እንደሚባለው ሞለኪውሉ ጥግግቱ የሚያምርና የሚታይ ሆኗል። ሰው 75% ውሃ ነው፣ 6% አፈር ነው፣ 4% እሳት ነው፣ የተቀረው አየር ነው በውስጣችን ያለው። አብዛኛው ፐርሰንት ውሃ በተደጋጋሚ ከምንዘራው ክፉ ቃል የተነሳ ሞለኪውሉ ካንሰር፣ ሞለኪውሉ ጨጓራ፣ ሞለኪውሉ ስኳር እየሆነ ነው ያለው። 4% ፋየር እሳት ገበርን ይያ የመጨረሻ የመጀመሪያው የሄንሪ ኪሲንገር እንትን ነው ይወስዶ። በጣም በሚገርም ሁኔታ ሄንሪ ኪሲንገር ስለ ሪቮሉሽነሪ ዲሞክራሲ የሚያቀው ነገር የለም። ባለፈው አጥጌታቸው ከመቀሌ ዩኒቨርሲቲ ጋር በነበረው ውይይት የተናገረው ስለ አብዮታዊ ዲሞክራሲ አሜሪካኖች አያውቁም ያለው ሄንሪ ኪሲንገር ንግግሩ ላይ ስለ ሪፐብሊካኖች በአሜሪካ ፖለቲካ ውስጥ ያሉ ነገሮች ስለ በመካከለኛው ምስራቅ አሜሪካ ሊኖራት ስለሚገባ ፖሊሲ ነው። አብይ የሶማሌ ክልል ቀይሮት፣ ሌላው ደግሞ የሪፐብሊካን ሪቮሉሽነሪ ዲሞክራሲ ብሎ የአብዮታዊ ዲሞክራሲ ኢህአዴግ ማለት ነው ብሎ የተወሰኑ ቃላቶች ነው የቀየረው። ከዛ ውጭ ያለ እንዳለ የሄንሪ ኪሲንገርን እንትን የወሰደው። ሌላው ይሄ መጨረሻ ስለ ውሃ የተቀደሰ የተባረከ ውሃና ያልተቀደሰ ውሃ ብሎ እንትን ያደረገው
Jagadish Vuzadev Vazudev የተባለ ወይም ደሞ the Indian guru ተብሎ የሚጠራው ማለት ነው ሳዲ ግሩ ንግግር ነው in fact አብይ ይህንን ሰውዬ የሚያውቀው አይመስለኝም የሆኑ ሰዎች በአማርኛ የዚህን ሰውዬ ተርጉመው ጽፈው ወይ ሲናገሩ የሆነ ቦታ ላይ ሰምቶ ወስዶ ነው እዚ መድረክ ላይ ጠቅላይ ሚኒስትር ከመሆኑ በፊት አይ ቲንክ የቴክኖሎጂ ሚኒስቴር ነበር እዚ ላይ የአዲስ አበባ ዩኒቨርሲቲ የአውደ ርዕይ ነበር የመጽሐፍት እና እዛ ተገኝቶ ነው ንግግር ያደረገው እና እንዳለ የተቆረጀ ነው የምትናገረው ልጅም ራሱ አይደለችም አበሻው አይደለችም የኮምፒውተር ድምጽ ነው እንደ ጠያቂ ሆኖ እንትን የቀረበው ሌሎችም ቪዲዮዎች አሉ ዩቲዩብ ላይ ገብታችሁ ማየት ትችላላችሁ አብይ አህመድ እንኳን ደህና መጣችሁ ብሎ በባዶ አዳራሽ ብቻውን እንትን ይያለ በኦሆዴድ ኢንቨስተር ደርጎበት ወደ ለጠቅላይ ሚኒስቴርነት ሲታጭ ማለት ነው ሲያዘጋጁት በእንደዚህ ሁኔታ በእንደዚህ ሂደት ነው የመጣው ይሄ ለምን ነው ምናነሳው ነው ሀገር ነው እየመረ ያለው ይሄ ሰውዬ በብዙ ሰዎች አሁን በአብይ ተታለናል ተጭበርብረናል ይሄ አጭበርባሪ ይሄ ጩሉል ይሄ ውሸታም ዛሬ የተናገረው ነገ የማይደግመው ጧት የተናገረው ማታ የማይደግመው እርስ በራሱ የሚምታታ ንግግር የሚያደርግ ብሎ ህዝቡ እንደዚህ አይነት ንግግሮች ያነሳም ስለሆነ ይሄ የሆነበት ምክንያት ከሰረ መሰረቱ ነው ለማለት ያክል ነው አሁን የተፈጠረ አይደለም አሁን አዲስ የተፈጠረ አብይ አይደለም ሲጀመር ካጀማመሩ ጀምሮ አብይ የዛ አይነት እንትን ነው እና ወደ ኋላ መለስ ብለን ስንሄድ የ14 አመቱ አብይ የሚለው ከዛ ነው የሚጀምረው አብዛኛው ትኩረታችን ምክንያቱ ወደ ኢሃዲግ በደርግ ላይ ይደረገ የነበረው ትግል ወደ ማብቂያው አካባቢ ያው ኢሃዲግ አዲስ አበባ እንደገባ ነው የተቀላቀለው ትግሉን ስለዚህ ከዛን ጊዜ ጀምሮ አብይ ወደ ትምርት ቤት ይሄ ምንድነው ሬጉላር ወይም ደግሞ መደበኛ ትምርት ቤት አልተመለሰም ሸፍቷል ከትምርት ከ14 አመቱ ጀምሮ ከዛ በኋላ ወደ ውትድርና ገባ ሩዋንዳም ዘመተ ከሩዋንዳ በኋላም የኢትዮ ኤርትራ ጦርነት በመነሳቱ ምክንያት የተነሳ አልቆየም ወደ ደቡብ አፍሪካም ሄደ ከዛ ከሚኒስቴር መስራ ከአሚን በኢንሳ የፌደራል ኤጀንሲ ሆነው ኢንሳ ውስጥ ተቀጥሮ መስራት ጀመረ ከዛ ከአንድ መስሪያ ቤት ወደ አንድ መስሪያ ቤት እየተዛወረ ሲሰራ ቁጭ ብሎ ትምርት የተማረበት ጊዜ የለም ከሰባተኛ ክፍል ትምርቱ በኋላ ይሄንን የሚያሳይ ነገር የለም ከዚህ ጋር ተያይዞ ስለ አብይ ህይወት ታሪክ ጠቅላይ ሚኒስቴር ከመሆኑ በፊት ለኢሃዲግ ሊቀመንበርነት ቅስቀሳ የሚመስል ነገር ዶክመንተሪ ተሰርቶ ነበር በታሪክ ኢሃዲግ ለመጀመሪያ ጊዜ ማለት በአገራዊ ምርጫ ኦፍ ኮርስ መሪዎች ባይደረግላቸውም ድርጅቶች የሚያወዳደራቸውን እንትን ያሳያሉ ይሄ ሰራሎ ያደርጋሉ ይላሉ ነገር ግን ለኢሃዲግ ሊቀመንበርነት በግለሰብ ደረጃ ኦሆዴድ አብይ አህመድን ዶክመንተሪ ጭምር በመስራት አስተዋውቆታል አብይም በየቦታው የሄደ የቻለውን ሁሉ ቅስቀሳዎች አድርጓል ለኢሃዲግ ሊቀመንበርነት ማለት ነው ከዚህ ጋር በተያያዘ አንዳንድ ቪዲዮዎችም ሰርቷል ወደ መሪነቱ የመጣ እንደሆነ የመሪ ብቃት እንዳለው ለማሳየት ከተለያዩ ጽሁፎችና ቃለ ምልልሶች የተወሰዱ እንትኖች በመጠቀም ቤት ዘግቶ ብቻውን ቁጭ ብሎ የሰራቸው የዩቲዩብ ቪዲዮዎችም አሉ ትንሽ ፈገግ የሚያሰኙ ናቸው በኋላ እናያለን ወደ በኋላ በመናየው የዚህ ለፒኤችዲ ፕሮፖዛል ባቀረበበት ፕሬዘንቴሽን የቪዲዮ የተቀረጸ ብዙ ጊዜ የተለመደ አይደለም በነገራችን ላይ የፕሮፖዛል በቪዲዮ ተቀርጾ እንደዚህ አይነት በባክግራውንድ ምስሎች ተቀነባብሮ የሚቀርብበት አይነት የተለመደ አይደለም እኛም ሁላችንም በአዲስ አበባ ዩኒቨርሲቲ ያለፍነውና እንደዚህ አይነት ነገር የተለመደ ኤኒዌይ በዚህኛው የፒኤችዲ ፕሮፖዛል የቀረበው በቪዲዮ ተቀርጾ ነውና ስለማንነት እዛ ላይ የሆነ ነጥብ ላይ ይገልጻል አብይ ራሱ እዛ ቪዲዮ ላይ የቤተሰብ ውስጥ ዘጠኝ ነን እና እኔ ዘጠነኛ ነኝ የሚሉበት ሁኔታ አለ ሌላ ቦታ ላይ ደግሞ ከዚህ ጋር ከማንነቱ ጋር ተያይዞ አራተኛ ልጅ እንደሆነ የሚገለጽበት ቦታ አለ ስድስተኛ ልጅ ነው ተብሎ የሚገለጽበት ነገር አለ እና ከእድገት ማንነት ጋር ጭምር የተምታቱ ግልጥ ብለው ያልወጡ በርካታ
ጥያቄዎች ያሉበት ተመልሰ ወደ አንተ ልምጣሉል። ማስተርስ ዲግሪ በቢዝነስ አድሚኒስትሬሽን ያላቸው ዩኒቨርሲቲ ለንደን ተባባሪ ተቋም ከኢንተርናሽናል ሊደርሺፕ ኢንስቲትዩት አዲስ አበባ ማስተርስ ዲግሪ በትራንስፎርሜሽን ሊደርሺፕ ኤንድ ቼንጅ ያላቸው በ1997 ዓመተ ምህረት በደቡብ አፍሪካ ፕሪቶሪያ ሲፐርኢድ በክሪፕቶግራፊ ፖስት ግራጁዌት አድቫንስድ ዲፕሎማ የወሰዱ በ1994 ዓመተ ምህረት በኮምፒውተር ኢንጂነሪንግ ከማይክሮሊንክ ኢንፎርሜሽን ኮሌጅ የመጀመሪያ ዲግሪ ያላቸው የሥራና በርካታ ትልልቅ ቦታ ላይ ደረሱ የሚባሉ ሐኪሞች፣ ኢንጂነሮችን ማሳት ይቻላል። በቅርቡ እንደውም እንደማስተዋሻ እንዲሆን 95 ዓመተ ምህረት 96 ዓመተ ምህረት የኛ እዚህ ተማሪ ነበሩ። የአሁኑ አዲሱ ጠቅላይ ሚኒስትራችን የኛ እዚህ ተማሪ ነበሩ። እዚህ ነበሩ። እዛቸው እንደዛ ያሉት ተማሪዎችን ያፈራ ትምህርት ቤት ነው። መምህሩ ምንም በደንብ ነው የሚያስተዋውሳቸው። በተለይ አስተማሪዎቻቸው ጥሩ ዲሲፕሊን የነበራቸው ተማሪ እንደነበሩ ይገልጻሉ። ስለዚህ ትምህርት ቤታችን ይሄን ጠቅላይ ሚኒስትር ማፍራቸው ጋር ነጥቦቹን እናገናኝልኝ አሉላ። አመድ ተማሪ እንደነበረ ይሄ በተጨባጭ ማስረጃ የሚታይ ነው። እንደምታዩት እዚህ ጋር ይህ የአብይ አህመድ የትምህርት ማስረጃ ነው እና 1996 ዓመተ ምህረት 12B ክፍል ውስጥ በዚህ ትምህርት ቤት ውስጥ ይማር ነበር። ከፍተኛ 23 ሲኒየር ሰከንደሪ ስኩል የሚባል ሶ ሽፈራው ሽጉጤ በጠቅላይ ሚኒስቴርነት ላይ ያቀረበው አብይ ጠቅላይ ሚኒስቴር ሲሆን ያቀረበው ማስረጃዎች አንድ በአንድ ነው። 1994 የማይክሮሊንክ ዲግሪ እና አድቫንስድ ዲፕሎማ ፖስት ግራጁዌት አድቫንስድ ዲፕሎማ በክሪፕቶግራፊ ደቡብ አፍሪካ የተባለውን እነዚህን ነገሮች እንያቸው እና የአብይ አህመድ የመጀመሪያው የወታደራዊ እንትን ስራ ሊሆን የሚችለው ይሄ ነው እና በዚህ ወቅት ሩዋንዳ በቆየበት ወቅት ከ84 ጀምሮ ባለው ማለት ነው ወይም ደግሞ ከ86 1994 ነው አይ ቲንክ ሩዋንዳ የተላከው የኢትዮጵያ የኢህአዴግ ሰራዊት ከ86 ጀምሮ ባለው ወቅት በሩዋንዳ ነበር ቆይታው። በዚህ የሰላም ማስከበር ቆይታው ትምህርት ቤት ሩዋንዳ ላይ ሆኖ ሊከታተል አይችልም። አንድ ይሄ ነው። ከዛ በኋላ የኢትዮ ኤርትራ ጦርነት ተጀመረ። ከ1990 እስከ 1993 ባድመ ግንባር ላይ ነበረ አብይ። ስለዚህ አብይ ሃይ ስኩል ሊጨርስ አልቻለም ባጭሩ ማለት ነው። የተነገረን ግን በሽፈራው ሽጉጤ የተነበበው አብይ የኔ ማስረጃ ነው ብሎ ያቀረበው ለመንግስትነት ለጠቅላይ ሚኒስቴርነት በ1994 የመጀመሪያ ዲግሪ እንደተመረቀ ነው። ከ90 እስከ 93 ባድመ ግንባር የነበረ ሰው እንዴት ብሎ ነው በ94 ከአንድ ዓመት በኋላ የማይክሮሊንክ ዲግሪ ሊኖረው የሚችል? ለዛውም በኮምፒውተር ኢንጂነሪንግ ዲግሪ ከማይሰጥ ተቋም ማለት ነው። ሶ አንድ በልልኝ ውሸት። አብይ አህመድ በኮምፒውተር ኢንጂነሪንግ ከማይክሮሊንክ ዲግሪ የለውም። አንድ ውሸት። ሁለተኛ ውሸት፣ አብይ አህመድ ሃይ ስኩል አልጨረሰም በወቅቱ ወደ ትምህርትም አልተመለሰም። እዚህ 12B ያገኘናት መረጃ ደግሞ የምታሳየው 1996 ሃይ ስኩል እንደጨረሰ ነው የሚለው። ስለዚህ አብይ አህመድ በ1994 ከባድመ በ93 መልስ ማይክሮሊንክ ዲግሪ እንዳገኘ ማይክሮሊንክ ዲግሪ ሳይኖረው በዛ ትምህርት ነግሮናል። ከዛ ሲቀጥል ደግሞ አብይ አህመድ 1996 ሃይ ስኩል እንደጨረሰ ማስረጃ ተገኝቷል። እንዴት ብሎ ነው አንድ ሰው 1996 ሃይ ስኩል ጨርሻለሁ ብሎ በ1994 ግን ዲግሪ ያለኝ የሚለው ያንን ዲግሪ ከማይሰጥ ተቋም? ስለዚህ በ1996 ነው ሃይ ስኩል፣ እሱም በመደበኛ ትምህርት አይደለም የጨረሰው፣ 12B የሚባል ክፍል ውስጥ ተምሯል። የትምህርት መረጃዎቹ የተምታቱ መሆን በውሸት የታጨቀ መሆኑ እንዳለ ሆኖ በተጨማሪ ደግሞ በፕላጃሪዝም የተሞላ ነው። ኢንፋክት የኦሮሚያ ቴሌቪዥን ለፒኤችዲው እንትን ካቨሬጅ ለመስጠት ራሱ መጥተው ቀረጻ እንዳካሄዱም የደረሰን መረጃ ያሳያል።
አይ ቲንክ በዛን ጊዜ ኤስቲቪ ኦ ነው ምናምን ይባል ነበር መሰለኝ ካልተሳሳት ኦቢኤን የደረሳል ነበርም ኦቢኤን ራሱ እንትን አብይ ነው ሲመራው የነበረው ዶክመንተሪ ሰርቶለታል ግን ኤስቲቪ ኦ ግን መጥተው እንደ ትልቅ ነገር ፒኤችዲ መመረቂያ ጽሁፉ ሲያቀርብ ቀረጻ አድርጓል እና አብይ በዩቲዩብ ያቀረባቸው እንደ ፕሬዘንቴሽን ራሱን ብቻውን ቤት ውስጥ ዘግቶ ያነበበ ከስክሪን አይኖቹ ያስታውቃል ያነበበ የቀረጸው ቪዲዮ አሉ እነዚህ ቪዲዮዎች ደግሞ ፕላጃራይዝድ ናቸው እና መመረቂያ ጽሁፉም ሊሆን እንደሚችል መገመት አያስቸግርም የዚህኛው የአሌክስ ዴቫል መንሻ አሁን ካለው የአገሪቱ ሁኔታ አያይዞም ጭምር ነው አርቲክሉን ያወጣው